በሰው መታየት ክብር የናፈቀኝ ብቻዬን ስበላው ምግብ ያነቀኝ እንደረካሽ ስታይ ኩሮጀግናነቴ እየተናነቀኝ እንጃ ልቤ ፈራ ዛሬ ሶን ይራቀኝ ጥሪስ ተዘነጋኝ እያየሁ ግራቀኝ ሀገሬ መመለስ ሳስበው ጭነቀኝ እስኪልጠይቅሽ ነገርኝ ማማ ማነው በእቅፍሽ ተርቦ የሞተ ውሃ የተጠማ ነገርኝ ማማ ለምንድን ነው ታዲያ ጥሪሽ አድማስ ጥሶ ደርሶም አይሰማ እምባ ከላቤ ጋር የተዋሃደ ወርዶ በደረቴ በማዲያት በልዞ ወዝ የተላበሰው ኢትዮጵያዊ ፊቴ በግፍ ተገፍቼ በግዳጅ ብያዝም ምን ይሆን ሀገሬ ከቅፍሽ ለመግባት የሆነብኝ አዚም ጉልበቴን ሰውቼ ተረግጬ ብኖር ሀገር እንደሌለው ተሽጨ ሰው ሀገር ባለጊዜ ገፍቶ ሲያሻው ይረግጠኛል ለስልጣኔ አዲስ አታውቅም ይለኛል የስልጣኔ በር የሰው ዘር መገኛ የማንነት ቁንጮ ኢትዮጵያ መሆኗን ማን ይረዳልኛል ተናግሬ ያላልፈው ወይ ተንፍሻ ይወጣ በቁሞት ሆኖብኝ የሰው ሀገር እጣ ቤት እንደሌለው ሰው መግቢያ ቀኑ ሲመሽ እስከ መቼ ድረስ ተረግጠሽ ተገፍተሽ እኮ እስከ መቼ ነው ክብርህ እየተነካ የአገርህ እምቧይ ዛፍ ከሰው ሀገር ዋርካ ምነው እንደ ጋዛቸው አየር በተሸጠ እናይ ነበር ያኔ ማን እንደበለጠ ውጡልን ይሉናል ልክ እንደ ውሻቸው በእኛ ድካም ጉልበት ደልቦት ከሻቸው ያንን ንጹህ አየር የተፈጥሮ ጸጋ ስንት ያወጣ ነበር ቢተመን በዋጋ እነሱ ምን ያርጉ ክብር ያጣ ነው እኛ ሀገር እንደሌለው ሆነን መጻተኛ ቤት ነው ዞሮ መግቢያ መልሰው ፊትህን በብራት ቸርችረው ተው ማንነትህን አፈሯ ክብር ያለው ከሰው አልፎ ተርፎ እንዳልወጣ ትላንት ጫማውን አራግፎ ታሪክ እንደ ዘበት ይህን ቀና መጣ ለሞት በሰው ሀገር ሄድ ያሉት ጣ እንኑር በሀገር ቆርጠመን ሽምብራ ነጻነት አትርፈን ከክብራችን ጋራ ጉልበቴን ሰውቼ ተረግጬ ብኖር ሀገር እንደሌለው ተሽጨ ሰው ሀገር ባለጊዜ ገፍቶ ሲያሻው ይረግጠኛል ለስልጣኔ አዲስ አታውቅም ይለኛል የሰለጣኔ በር የሰው ዘር መገኛ የማንነት ቁንጮ ኢትዮጵያ መሆኗን አንረዳልኛል የምድር አቀማመጥ ወንዙ ሸንተረሩ ያዋፍ በየአዋፍ ታናት ወፎች ሲዘምሩ የሚዘናፈለው የሜዳው አዝመራ የአበባው መዓዛ ከሩቅ የሚጣራ የሚገማሸረው የወንዙ ፏፏቴ ረፍት እየነሳኝ የመጣ ፊቴ ታዲያ ለምን ብዬ ጥሪሽን